አሁን ከትግራይ ክልል ፈልገ እኔ የትግራይ እንትን ነኝ የወጣቶች ሊቀመንበር ነኝና እዚ አውሮፓ ላይ የምንቀመጥ 10 ሰው አታገኝም ኢትዮጵያ ላይ አብሮ ለመሄድ በውሳኔ ላይ እኛ የወሰነው ውሳኔ ምን እንደሆነ ታቃለ እኛ ካልውሃ ምላሽ እኛ ነው እኛ አጋዚ ያነን ስራችን ጨርሰናል እግዚአብሔር ይስጣችሁ ከኤርትራ መገጣጨት እኛ ለዚህ ተጠቀመን አሁን ትግሬዎች አንተ የወላ ማራና የጎንደር ማራ አንድ ነው አይደለ እኛ የትግራይና የትግራይ አፋር የትግራይ ትግራይ ደሞ አንድ ነን ስለዚህ እኛ ከድሮ እኛ በራሳችን ማሰብ ጀምረናል ያረጋችሁልን ነገር በጣም ነው እናመሰግን በተለይ አንተ በጣም አመሰግናለሁ እግዚአብሔር ምስክሬ ነው ማለት ኢትዮጵያውነትን ታቀነቅናለህ ብዙ ጥሩ ነገር አይቻላለሁ ያው በዘር ስለተከፋፈልን አንዳችን ገምደድ ይያልንም የሆነ ነገር ብንናገርም እኔ እንደምናገረውን አንዳንድ ነገሮች እናገራለህ ግን በሁላችን ያለ ነው ያ ነገር ግን ውስጥ በጣም ጥሩ እንደሆነ አይቻለሁ ብዙ ሰዎች እንደዚህ እንዲመቱ እንዲታነቁ ምናምን ከእንግዲህ የሚያንቀን ሰው የለም እኛ አጋዚ ያለን አገራችንን ለያያለን መብታችን ነው እኛ ከወልቃይት አይደለም እንጠይቅ የሚገርምህ ካልውሃ ምላሽ ጠይቀን ትግራይ ትግርኝ ተብለን በዶሮ ስማችን እንጠራለን አንተ መጻፍ ጽፈን እንዳስቀመጥከው መጻፋችን ጽፈን ጨርሰናል እኛም ይሄ እንድነግር ነው በጣም ነው ማመሰግን ከትግራይ ወደ ወሎ መጡ ከወሎ ወደ ጎንደር መጡ ገባሽ ሰው በመንግስቱ ላይ እንትን ነበረበት ቅሬታ ነበረበት እንትን ቢራዊ ውትድርናል ወታደሮች ይሄዳሉ ይሞታሉ ያልቃሉ ገንዘብ የለም ስራጥነት አለ ደህነት አለ ገባሽ ኢትዮጵያ ውስጥ እና ምናልባት እነዚህ ለውጥ ቢያመጡ ብለው ህዋቶች ወደ ኢሃዲግ የሚባል ስም ተቀየሩ ሌላ ግንባሮችን አመጡ ሶማሊያውንም አማራውንም ጉራጌውንም ወላይታውንም ሲዳማውንም ምናምን አመጡና ትልቅ ድርጅት ሆኑ ከዛ ወደ sultaan ከመጡ በኋላ በsultaan ላይ በነበሩበት 27 አመት በሙሉ የኢትዮጵያ ሀብት ንብረት ገንዘብ የነበረውን በአጠቃላይ ሲስተማቲካሊ ምልሽ ምንድነው ትግሬ ሆኖ ከመቀሌ ካድዋ ከማይጨው እንደዚህ ካዲግራት የተወለዱ ሰዎች ብቻ በኃላፊነት ደረጃ ላይ አስቀምጠው የሀገር መሪ ሆነው ማለት ነው የሀገር ሆኖ በቅ መሪ ሆነው ያለውን ገንዘብ ያለውን ንብረት ያለውን አስተዳደር ተቆጣጠሩ አሁን የህዋ አጥፋቱ የነዛ ሰዎች ያላፊዎቹ ጀነራሎቹ ስትመለከቺ የራሳቸውን የትግርኛ ቋንቋ ተናጋሪ የሆኑ ሰዎች ብቻ ጀነራሎች አደረጉ ገባሽ የኦሮሞ የምናምን አስወጣቸው አሁን እየተመለሱ ነው እንደውም የህዋ ጥፋቱ ያ ነው ገብቶሻል ከዛ ውጪ ደግሞ ሌላው ትልቁ ጥፋት በኢትዮጵያ ውስጥ ከነሱ በፊት እኔና አንቺ አሁን ትግሬና አማራ ትግሬና ኦሮሞ አንባባልም ነበር ገባሽ ወይ በስማችን ወይ በስራችን ምናምን ነበር ተዋውቀው እነሱ ግን ይሄ የትግሬ ክልል ነው ይሄ የአማራ ክልል ነው ይሄ ቤንሻንጉል ክልል ነው የወላይታ ብለው የኢትዮጵያን ህዝብ ከነሱ በፊት የነበረውን አሰራር አንዋልዋል በተለይ ሰዎች አለ በተግባብቶ የሚኖሩበትን መንገድ አበላሹ አጠፉ በዛ ምክንያት በተለይ አማራው ማህበረሰብና ኦርቶዶክስ የሆነው የአማራ ማህበረሰብ በተለያዩ ቦታዎች እንዲገደል እንዲታረድ አደረጉ ይሄ ነው ጥፋታቸው ገብቶሻል ትግሬ ስለሆኑ አይደለም መቀሌ ስለተወለዱ አሉ ኃላፊነት ስላለባቸው ብቻ ነው ገባሽ አባባለ ለዚህ ነው አሁን እንጂ ከዛው ጭሊ ኦኬ እንደዚህ سنራዳዳ በጣም ደስ ይላል ግን እኔም አሁንም እንትን ያልሆነልኝ ነገር አለ እስካሁን እየታየው ያለው ነገር እንደው ትግሉ የተጀመረው አሁን አይደለም ስለ ትግሉ አሁን አላወራም እና ስለ መሪዎች የትግራይ መሪዎች ያልከው የነበረው ነገር አለ አሁን
በዛ ሰዓት ያ ብአዴን ኢህአዴን ኢህአዴግ ምናምን የሚባል ሶስት ፓርቲዎች እንዳሉ ታውቃለህ። የኦሮሞ የአማራና የትግራይ ተብሎ የሚጠሩ ፓርቲዎች አሉ። እነዛ ፓርቲዎች እየራስ አራት ናቸው። እነሱ ፓርቲዎች ኢህአዴግ በሚመራበት ጊዜ ተጠያቂ አይሆንም ወይ? ለምን ተጠያቂ አልሆንም? ለምንስ እነ መለስ እነ ደብረ ጽዮን እነ ጌታቸው ረዳ ወዘተ ለምን ተጠያቂ ሆኑ? በዛ ላይ ኃይለ ማርያም ደሳለኝ አሁን ለምሳሌ ደቡብ ሰው ነው። ከዛ በኋላ ደመቀ መኮንንም የአማራ ተወላጅ ነው። ከነሱ ጋር ሲሰራ ነበር። የኦሮሞም አሉ፣ ያገመዳ ምናምን የሚባለው አለ። እነዚህ ሰዎችን እንዴት ተለይቶ አልተጠየቁም? እንዴት የትግራይ ተወላጅ ብቻ የሆኑ ሰዎችን ተለይቶ ሌባ ናቸው ሰራቂ ናቸው የተባለ የሚነገርላቸው ለምንድን ነው? ነው የኛ ጥፋት የኛ ነገር የኛ ጥያቄ ነው። እስኪ ግልጽ አድርግ። አዎ በሁለት ምክንያት ነው። ያው ነው ያልሽው፣ ትክክል ነው። የማህበር አባል ናቸው። የደቡብ ህዝቦች ወላይታ፣ ሲዳማ የምታያቸው አባል ናቸው። የአማራውም ደመቀ መኮንን አባል ነው። የትግራዮቹም ህወሓት አባል ናቸው። ገባሽ? የኦሮሞ ማህበር ናቸው። ማህበሩ የኢህአዴግ ነው። አራቱም ግንባሮች እኩል ነው የስልጣን ድርሻቸው። ችግሩ የህወሓቶቹ ትግርኛ ቋንቋ ተናጋሪዎቹ እና ከነሱ በላይ ያሉት ሁሉም አሁን ምን ያደርግ ትግራዮች መሆናቸው ናቸው። ለምሳሌ መከላከያ ውስጥ ብትገቢ ማለት ነው። ገባሽ? አሁን የውላይ ወላይታው ራሱን ችሎ የትግሬ ባለስልጣን ከላዩ ላይ ሳይኖር ለብቻው ብቻ አሁን ኃይለማርያም ለብቻው ብቻ የፈለገውን የሚያደርግ ቢሆን ኖሮ ትጠይቂው ነበር። ገባሽ? ወይ ደመቀ መኮንን አማራ ነው፣ የአማራ ክልል ነው፣ ግን የሚሰራው ለኢህአዴግ ነው፣ ለህወሓት ነው። ገባሽ? ሌሎቹን እንዳትይዣቸው ጥቅም ያገኛሉ። ሌብነትም ግን የሚያገኙት ነገር ይኖራል። ገብቶሻል? ግን ኃላፊነታቸው የነሱ ራስ የነሱ ኃላፊ ትግሬ ከመቀሌ ወይም እንደውም መቀሌ አይደለም የአድዋ ልጆች ናቸው በአብዛኛው የሚባሉት። ለዛ ነው ያኔ እንቃወም ነበርን። ለምንድን ነው ሁሉ ቦታ ላይ ባለስልጣን ይሆናችሁ ለምን ትስገበገባላችሁ እንላለን። እኛ ያኔ የምንጠላው ይሄ ቀን ይመጣል ብለን አይደለም። ገብቶሻል? ያኔ ግን እዛም ስቴጂ እነሱ ናቸው ባለስልጣን። አየር መንገድ ስገቢ፣ የመብራት ኃይል ስገቢ፣ ቴሌኮሙኒኬሽን ስገቢ፣ ገብቶሻል? ኢንቨስትመንት ቢሮ ስገቢ፣ መከላከያ ውስጥ ገቢ፣ ሁሉም ቦታ ስቴጂ ሌሎች ባለስልጣኖች አሉ ከስር መመሪያ የሚቀበሉ። ገባሽ አባባላይ? የእነሱ ግን ዋናው የሚሰራው የትግራይ ተወላጅ ነው። የትግራይ ተወላጆች አይደለም፣ ማንም የትግራይ ተወላጅ አይደለም። ወይ አድዋ ወይም እንደዚህ ናቸው። ያ ነው እነሱ እኮ አሁን ለዚህ ያደረጋቸውና ትልቁ ነገር ማድረግ ማየት የሚገባሽ አንቺ መሰለሽ። ለምንድን ነው ትግሬ የተመረጡት ያልሽው? እነሱ ትግሬ ሆኖ ነው ስልጣን የያዙት፣ ሌባ የሆኑት፣ ቀማኛ የሆኑት፣ ንብረት የዘረፉት። ገባሽ? ገንዘቡ ሀብቱ የወጣው በእነሱ ስም መሆኑ ነው። ያኔ ነው ችግር የፈጠሩት። ይሄ ቀን ይመጣል ብለው አላሰቡም ያኔ። ገብቶሻል አባባሌ? ሌላ ማን ይምጣ? ሁሉም ከስራቸው ያሉ ሰዎች ናቸው። እና አብይም እነ ለማም እነ ኃይለማርያምም እነ ደመቀም ልክ ነሽ፣ እነሱም ነበሩ፣ ግን አይበሉም፣ አያገኙም። ለምን? ትግሬዎቹ የሆኑት የአድዋ ተወላጆች የሆኑት በመለስ ቁጥጥር ስር ያሉት ሰዎች ብቻ እኛንን ጀረናል፣ እኛንን ኃላፊ፣ እኛንን መመሪያ የምንሰጠው አሉ። ይሄ ቀን ይመጣል ብለው አላሰቡም። ያ ነው ድንቁርናቸው፣ ያ ነው ስህተታቸው። ገባሽ? እንጂ አሁን የትግራይ ህዝብ ሁሉ አይደለም። የትግራይም ተወላጅ ብትሆኝ አሁን አንቺ የተወለድሽው ወይ አዲግራት የሆነ ማይጨው የሆነ ሰፈር ብትሆኚ በተአምር እዛ ውስጥ አያስገቡሽም። ለምን? እነሱ የሚፈልጉ ሰዎች ብቻ ነው የሚያስገቡት። ለዚህ ነው የትግራይ ተወላጅ የሆነ ሰው ፖለቲካውን ቢያውቅ ያደረጉትን ነገር ቢያውቅ ህወሓትን አትደግፉም። እነሱ በጣም ብልጦች ናቸው። ገብቶሻል? ለዛ ነው። ኦኬ እሺ። አሁን ትግራይን ስንል ምን ወረዳን መለየት የለብንም ባይነኝ። ምክንያቱም የአድዋ ተወላጆች ብቻ አይደሉም በስልጣን ላይ የሚገኙት። መለስ ብቻ ነበረ የአድዋ ተወላጅ። መለስም በእናቱ ነው የአድዋ ተወላጅ እንጂ በአባቱ ነው ተወላጅ እንጂ በእናቱ ኤርትራዊ ነው።
ስለዚህ ሁሉም ድብልቅ ነው በዚህ በእንትን ተዋልደዋል ከማንም ጋርና ትግራይ ከተባለ የትግራይ ተወላጅ ነው ማለት ነው በቂ ነው ይሄን አሁን ይሄ አሁን እንደዚህ ከተባለ የደርግ መሪ ነበር አሁን ከተለያዩ ብሔሮች መርተዋታል ለዚች ኢትዮጵያ ማለት ነው ከተለያዩ ብሔሮች መርተዋታል እና አሁን ለምንድን ነው የትግራይ ተወላጆች ሐላፊ ሆኖ የተመረጡት ወይም ደግሞ የነበሩት ለሚለው ለኢትዮጵያ ያዋጣታል ወይም ደግሞ በትክክል ይመራታል ከተባለ አንድ መሪ ይምራት ችግር የለውም ግን ለምንድን ነው ከሱ በታች ያለው የኦሮሞ ተወላጅ ለምን ጥፋት ሲያጠፋ አጠፋህ የማይለው ለምንድን ነው ማለት መብት አይሰጠውም ብለን አሁን ከህዝቡ ከላዩ ላይ እንትን እየወረድንበት ነው ግን ይሄን መሆን ነበረበት ወይ መቃወም ወይም ደግሞ መናገር የለባቸውም እነሱስ ተጠያቂ ከመሆን ያመልጣሉ ወይ እንዴት ተጠያቂ አይሆንም አሁን እኮ ለምሳሌ እኔ በሰው ሀገር ነው የምኖረው በሰው ሀገር ስኖር ግን ሁለት ሰራተኞች ወይም ደግሞ እኔ የኢትዮጵያዊ ሁለታችንም ኢትዮጵያዊ ከሆን በአንድ ቤት ምንሰራው ወይም ደግሞ በአንድ ካምፓኒ ምንሰራው ከሆን በዛች ካምፓኒ ላይ በስራችን ላይ ጥፋት ካጠፋን ሁለታችን እንጂ ተጠያቂ ምን ሆነው ለኔ ብቻ ተለይቼ የትግራይ ልጅ ስለሆንኩኝ እሷ ደግሞ የኦሮሞ ልጅ ስለሆነች እኔ ብቻ ልጠየቅ እሷንም ትጠየቃለች ግድ ነው ስለዚህ ለምን እንደው በኢትዮጵያ እንደዚህ አይነት ነገር ይመጣው አሁን የሌለው ቀደም አንዱ ምሳሌ ነው የገኩሽ እናሱ ራሳቸው የትግራይ ተወላጆችን ባልስልጣን ላይ ስላስቀመጡ ነው ሌሎቹ ማይጠየቁት ብየሻለሁ አይደለ አንዱ ምክንያት ያ ነው ሁለተኛው ምክንያት ደግሞ መሰለሽ በኢትዮጵያ ውስጥ እነዛን ባልስልጣኖችን የምናስጠይቅበት ህግና ስርዓት የለም አየሽ አሁን በሁለተኛ አንቺም ሌሎቹም እኩል የሚጠየቁበት ባልስልጣኖች የሚጠየቁበት ስርዓት የለም የሙስና ህግ አለ ዝም ብሎ ገባሽ የመንግስት መገንዘብ ከበላሽ የመንግስት ብር ከወሰድሽ የሚያስጠይቅ አለ ግን እነዚህን የበላዩንም የበታቹንም አማራውንም ኦሮሞውንም ጉራጌውንም ትግሬውንም የሚያስጠይቅ ህገ መንግስታዊ ስርዓት ኢትዮጵያ ውስጥ የለም በአጋጣሚ ጠቅላይ ሚኒስትር አብይ ከሃዲግ ውስጥ ነው የመጣው ከሌላ ቦታ አልተመረጠም ከውጪ ቦታ አይደለም የመጣው የነጻነት ታጋይ ምናምን አይደለም ገባሽ ከነሱ ውስጥ ነው የመጣው ከነሱ ሲመጣ ግን ወደ ስልጣን ሲመጣ እድል ሰጣቸው እናንተም እኔም ኛም የበላነውን ያልበላነው ዝም ብለን እንቀጥላላቸው የህዋት ባልስልጣኖች ግን ሞኞ ነው በእኛ አባባል ገባሽ በእኛ አባባል ለምን የበሉትን ያጠፉትን ብዙ ነገር ያደረጉትን ያውቃሉ ህዝብም ያውቃል በነገራችን ላይ ይሄ ምንክሽ ነገር ቀላል ነገር አይደለም በተለይ የህዝብ መሞት የአማራው መሞት በአብዛኛው የአማራው ለአማራው መጥፋት እነዚህ ባለስልጣኖች አስተዋጽኦ አድርገዋል ይሄ ማለት ዶክመንትድ የሆነ ነገር ነው ከብቶሻል ያጠፉት እነሱ ጠቅላይ ሚኒስትር አብይ ሲመጣ ህገ መንግስቱ ካልተቀየረ የትግራይ ክልል እንዳለ ከቀጠለ ከብቶሻል እነሱ ካልተጠየቁ ምክንያቱም አብረው ነው የሰረቁት ወይም እነሱ ከበላይ ሆነው ቢያሰርቁ አሁን በስልጣን ላይ የመጣው አብይ ከነሱ ብዙም አይሻልም ወይም አይለው ለአዲስ ሰው አይደለም እነሱ ያጠፉትና ጅል ሞኝ የሆኑት ከሱ ጋር መቀጠል ነበረባቸው በተለይ በሐላፊነት እንዳይጠየቁ ገባሽ ገንዘብ ሰው አስገደላችሁ አስጨረሳችሁ እንዳይባሉ አፋቸውን ዚዘው 27 ዓመት በስልጣን ላይ ኖረዋል እንዳትረሺ አንድ አመት አይደል ብዙ አመት ነው ቆዩ ያጠፉትን አጥፍተው አፋቸውን ዘግተው ከሱ ጋር ቢቀጥሉ እምልሽ እኛ ምን ፈልገው አይደለም ኢትዮጵያውያኖች ምን ነው የዘር ፖለቲካን ምን ተላው በህዋት ወያኔ ችግር መከራ የደረሰብን ቤተሰቦቻችን የሞቱ አካላቸው የጎደለ ሰዎች ታስረው የተሰቃዩ ሰዎች ስደት ላይ እንትን ያሉ የሞቱ የተገደሉ ሰዎች አንፈልግም እኛ ሁሉም እንዲወጡ ነው የሚፈልገው ገባሽ የኛ ፍላጎት ግን ያን ስላልቻል አብይ ሲመጣ እርስ በርስ ተጣሉ ገብቶሻል የእነሱ ጥፋት ያ ነው ገብቶሻል ያውቃሉ ስተት እንደሰሩ ባስተዳደር ቦታ ላይ የነሱ የበላይ እንደሆነ ያውቃሉ የአብይ እኮ የበላይ ነበሩ የበላያቸው ነበር ገባሽ ግን ድንቁርናቸውና ስተታቸው ከአብይም ጋር ወይም ፍክክር ወይ ወይም ጥላቻ ወይ ሌላ ነገር ውስጥ ገቡ ገባሽ ወይ የብሔር ፖለቲካ አይለወጥም የብሔር ምናምን አሉ ግን ከጥፋታቸው አንፃር አብይ ምንም ቢል ምን አፋቸውን ዘግተው ዝም ብለው ቢቆዩ ሌላ እንትን አይመጣባቸውም አሁን እንደዚህ መሰደድ
የሚፈልጉበት ጊዜ አይኖርም ወይ ጦርነት ውስጥ የሚገቡበት የለም። ግን ጥፋታቸው በጣም በጣም በዛ። ያለፈው ጥፋታቸውን ትተሽ የመከላከያ ሰራዊቱን እንደዛ እስከማድረግ ደረሱ። ገብቶሻል? እነሱ ናቸው ለኛ ማለት ከውጭ ስታዩ ማለት ነው። ለማዳላት ፈልገን አይደለም። ግን አሁንም አብይ ማስወገድ የሚገባው ብዙ ነገሮች አሉ። ለምሳሌ ህገ መንግስቱን ብዬሻለሁ፣ የብሔር ፖለቲካውን ብዬሻለሁ። ምክንያቱም እነዚህ ሰዎች ይህን ሁሉ ጥፋት፣ ይህን ሁሉ በደል፣ ይህን ሁሉ ገንዘብ ዘረፋ በይው፣ ይህን ሁሉ ሰው መግደል በይው፣ የክልል እንትን ያመጡት በፖለቲካው ነው። ፖለቲካውን ቀይር ነው እያልን ያለ ነው አሁን። ገብቶሻል? ፖለቲካውን ከቀየረው ከማንም ጋር መኖር የምንችልበት ስርዓት አለ። በደርግ ጊዜ ትግሬና አማራ የሚጣላበት ጊዜ አልነበረም። ገብቶሻል? ትግሬና የትግሬና የአማራ አባቶች ሁለቱም ጦር ሜዳ እኩል የሚሄዱበት ጊዜ ነበር ያኔ። ገብቶሻል? ህወሓቶች ምን አመጡ? ትግራይ የበላይ ነው፣ ወንድ ነው፣ ጀግና ነው፣ ባለስልጣን ነው፣ ሰራቂ ነው፣ ሌባ ነው፣ አስገዳይ ነው ምናምን አሉ። ኧረ ተው ባካችሁ። 27 ዓመት እንደዛ ቀጠሉ። የማይለወጥ ቀን እንትን የማይል መስሏቸው የትግራይን ማህበረሰብ ብዙዎቹ ገባሽ፣ ምናልባት አእምሯቸውን ጠብቀው አይ እኔ እኮ ኢትዮጵያዊ ነኝ ይላሉ እንጂ አይታወቅም። አሁንም እንግዲህ አንዳንዶቹ እንደዛ አይሉ፣ ሌሎቹ ግን እኛ ትግራዋይ ነን፣ እኛ ጀግኖች ነን ምናምን ነገር ብለው ከሌላው ከአማራው፣ ከኦሮሞው፣ ከጉራጌው፣ ከወላይታውም ጋር ራሳቸውን አገለሉ፣ ተጎዱ። ገባሽ? ሌላ አካባቢ ለመኖር ወይም ናዝሬት ውስጥ ወይም አዲስ አበባ ውስጥ ሌላ ቦታ ከሰዎች ጋር እንኳን የሚኖሩበትን እድል አጡ። ገባሽ? አባባሌ የጠቀሟቸው መስሏቸው ጎዷቸው። ዛሬ አሁን አንዳንዶቹ ሴንሲቲቭ ናቸው። እንዴት ትግራይ ውስጥ የሁሉ ሰው ጦርነት ይሄዳል? እነዛ ናቸው ጦርነቱ እንዲመጣ የሚያደርጉት። ገብቶሻል? አሁን ደግሞ ሌሎች ደግሞ ህወሓቶችን ሲወዱ፣ አሁን አንቺ ህወሓት ስትወጂ ከእኔም ትታያለሽ፣ ከሌላም ጓደኛ ከብዙ ሰው ጋር ትታያለሽ። ገብቶሻል? እነሱ ናቸው መጥፎ ነገር ያደረጉላችሁ። እናንተ ምን አገባችሁ? ገንዘብ እንኳን ከነሱ ቤተሰብ ከሆናችሁ ምናምን ሶሪ፣ ከዚህ በኋላ ከእናንተ ጋር ነው። እናንተ በጥፋታችሁ ባመጣችሁት ነገር ተወጡ። የትም ህዝብ የትም አይሄድም። ቅድም እህታችን ወንድሞቻችን ብለዋል፣ ህዝብ የትም አይሄድም። እንዳልኩሽ የኢትዮጵያ የብሔር የፖለቲካ ችግር በተለይ ትግራይ አካባቢ፣ ኤርትራ አካባቢ ብዙ ጦርነቶች ተደርገዋል። በጣም ብዙ ጦርነት፣ ታሪካችን ሁሉ ጦርነት ነው። ጦርነቱ የተካሄደው ደግሞ ትግራይና ኤርትራ ምድር ነው። ብዙ ታሪካችን ሰው የሚሞተው ጦርነት የሚሆነው በአስር ዓመት በሀያ ዓመት በሰላሳ ዓመት በአርባ ዓመት በመቶ ዓመት በአድዋ ጊዜ በማይጨው ጊዜ ሁል ጊዜ ጦርነት እዛ አካባቢ ነው የሄደው። ለምን ስትይ እዛ አካባቢ የሚመጡ ሰዎች አመለካከታቸው ትንሽ የተበላሸ ነው። ግን ጥቂት ሰዎች ናቸው። እኛ የምንፈልገው ብዙሃኑ ጥሩ ሰው በሰላም እንዲኖር ነው የምንፈልገው። ትግራይ ብቻ ሳይሆን በመላው ኢትዮጵያ ውስጥ መሄድ፣ ጓደኛ ማድረግ፣ መጋባት፣ መውለድ፣ መስራት፣ ማስተማር፣ መሐንዲስ መሆን፣ ገበሬ፣ ገባሽ፣ ሐኪም፣ የህግ ባለሙያ እንዲሆን ነው የምንፈልገው። ግን እዛ አካባቢ ያሉት ጥቂት ሰዎች ጎጠኛ፣ ዘረኛ፣ ብሔርተኛ ያደርጓቸዋል። አሁንም በሀያ ዓመት ሌላ ብሔርተኛ ይመጣል። በሰላሳ ዓመት ሌላ ብሔርተኛ ይመጣል። መለስ ሲሄድ ሌላ ሰው ይመጣል። ገባሽ? ደብረ ጽዮን መጣ። ከእነሱ ውጡ፣ ከእነሱ ተዋቸው። እነሱ ሽማግሌ ናቸው። የራሳቸው ሀሳብ አላቸው፣ የራሳቸው አስተሳሰብ አላቸው። ትግሬ ስለሆኑ ገና ለገና ወይም ደግሞ እናንተ ሰፈር ስለተወለዱ አትከተሏቸው፣ አትደግፏቸው። ያ ነው መመመን። አለበለዚያ አሁንም እነሱ በሚሉ ገንዘብ አለን፣ ሮኬት አለን፣ መሳሪያ አለን፣ እንሞክራለን ሲሉ የጊዜ ጉዳይ ነው። ሁል ጊዜ ተደባድበን ማለት ተጣልተን ተሸናንፎ እንደዚህ መሆን ነው እንጂ አይቀጥልም። እንደዛ ገባሽ አባባሌ? አዎ ገብቶኛል። ግን አሁን እኔ ስናገርህ በዜግነቴም በማንነቴም ማንነትና ዜግነት ይለያያል አይደለም? እና እኛ የሰው ክብር እንጂ የሰው ጥላቻ ምናምን ተምረን አላደግንም። ሁላችንም ሰው እንደሆን አምነን ያደግነው እና አሁን ስናስበው ሁሉም ነገር እኔ እነሱ ኃላፊነት ይኑሩ አይኑሩ አሁን አብይ አህመድ ራሱ ስልጣን እንደነበረው ከነሱ በታች በደንብ አድርጌ ነው የማውቀው። እና ሁሉም ወይም ይቅርታ ይባባሉ ሁሉንም መሪዎች፣ ወይም ደግሞ ሁሉንም ለፍርድ ይቅረቡ ሁሉንም ማለት ነው። በዛ ስልጣን ላይ የነበሩ ሁሉንም ተጠያቂ ሆኖ ለፍርድ ይቅረቡ። አሁን እኮ ይኸውልሽ ስልጣን የያዘው ሰውን እኮ የሚያስጠይቀው አሁን እኮ አብይ እኮ ከነሱ መሀል መጥቶ
እሱን መልሶ ራሴን ልጠይቅ ይላል ብለሽ ትገምቻለሽ? አይልም። ራሱም አይጠይቅም፣ ሌላ ሌሎች ይጠይቁ። እነሱ ለዚህ እኮ ነው የምንታገለው፣ ለዚህ ነው የምንታገለው እኮ። ለዚህ ነው ሲስተሙ ይቀየር፣ ገባሽ? ህገ መንግስቱ ይቀየር፣ የብሔር ፖለቲካ ይጥፋ፣ ሁላችንም በሰላም የምንኖርበት አዲስ ስርዓት ይፈጠር ስንል የዛን ጊዜ በፊት የበደሉ ሰዎች ካሉ ሁሉንም ተጠያቂ እናደርግ ነበር። አሁን ችግሩ መሰለሽ እነዚህ በስልጣን ላይ የያዙት ሰዎች አይ ያለፈው አለፈ፣ አሁን እኛ በእኛ መንገድ እንሂድላሉ። ገብቶሻል? ከየት ይምጣ ሌላ ሰው? በቃ እንደዛ ከሆነማ ለምን አይሄዱም? ለምን ግጭቱ አሁን አይተውትም? ለምን ይቅርታ አልነ? በቃ ይቅርታ የኢትዮጵያ ህዝብ ብሏል ነበር አብይ። እንደዛ ካለ እኮ በቂ ነበረ። ህዝቡ ማጨፍጨፍ፣ ህዝቡ ማስገደል ለምን አስፈለገ? ይቅርታ ከተባለ አሁን ባለው ሁኔታ እኮ ህዝብ የሚያስጨፈጭፍ አይደለም አብይ። አብይ እኮ እንደውም የመከላከያ ሰራዊቱ የሚወስዳቸውን እርምጃ እኛም ሁሉ እንወስዳለን፣ እንደግፋለን። የምንደግፈው ለምን መሰለሽ? ያጠፉት ጥፋት ድሮ 27 ዓመት ካጠፉት ይበልጥ የበለጠ ሆነ። የመከላከያ ሰራዊቶች ሲገሉ አስከሬናቸውን እስከዚህ ጋር መከላከያ ሰራዊት የኢትዮጵያ መከላከያ ሰራዊት በትግራይ እኔ ማቀው በደንብ ነው ማቀው የነበረበትም የቆየበትም ለ20 ዓመት ነበረና በጣም በህዝቡ ላይ ተከብሮ ከሱ ጋር የበላ የጠጣ ይኖረ ደንበርን ጠባቂ ነበረ። የኛ ኩራት የነበረ ነው። እኔ ትግራይ ተወላጅ ነኝ። እኔ የማውቃቸው ማለት ነው። እና እነዚህ መከላከያዎች ህወሓት እንደ የግድያ ሙከራ እንዳደረገባቸው ምን ማስረጃ አለ? ማለት ማስረጃ ታየ ወይ? አሳዩን ወይ ማስረጃ? ማስረጃው የመከላከያ ሰራዊት አባላት የሆኑ በቂ እንትን ሰጥተዋል። የእነሱን ማየት ትችላለሽ። ገባሽ? የሚታዩ ቪዲዮ ምናምን የሚታዩና የማይታ እንዴ? አዳምጠኝ። እኔ ዜና አልሰማውም በመሰረቱ። ለምን ለምን ብትለኝ እስካሁን ድረስ ያየነው ዜና ውሸት ስለሆነ። ዶክተር አብይ ማንም ሲቪል ሰብ አልተነካም ብለዋል። ሲኤንኤን ያወጣው ሂድይ ስንት ሰዎች እንደቆሰሉ፣ ስንት ህፃኖች እየሞቱ እንዳሉ። ኦኬ፣ ቪዲዮ ስለተቀረጸ በጣም አመሰግናለሁ ወንድማችን ፋሲካ፣ እንኳን ደህና መጣሽ በድጋሚ። ቪዲዮ ስለተቀረጸ ነገ በቪዲዮ ይለቀቃል ብለዋል። እናያለን፣ እንሰማለን፣ አንከራከር። ኦኬ፣ አሁን ወደ ርዕሳችን እንምጣ። እኔ ራሴ የተናገረችውን ውሸት እንደሚሆን ገምቼ ሀሳብ ጽፌያለሁ፣ ግን ወደሚቀጥለው ወደ ርዕሳችን እንመለስ። ገባሽ? ሶስት ነገሮች እንዲቀየሩ እንፈልጋለን ከምርጫው በፊት። ገባሽ? የታሰሩ እስረኞች እንዲለቀቁ፣ የምርጫ ሰርተፍኬታቸው በብሔር ላይ የተደራጁ እንዲነጠቁና የህገ መንግስቱ ህወሓትን የጠላ ነው ሰዎቹን አይደለም፣ ትግርኛ ስለተናገሩ አይደለም፣ ህገ መንግስቱ ነው። አሁን የተጠላው ሰው ነው ሰለሞን። ላንቺ ነው ያ፣ ላንቺ ነው። መፈጠራቸው አይቀርም ብዬ አምናለሁ። ነገር ግን ቢያንስ ህገ መንግስቱን ካስተካከለ ነው የምልህ። አብዛኛው ህዝብ የውጭውም ዲያስፖራውም ይቀበላል፣ የግድ ነው የሚስማማበት ነው ብዬ አምናለሁ። ውስን ሰዎች ናቸው አሁን ህገ መንግስቱ መሻሻል የለበትም መቀየር የለበትም የሚሉት እነዚህ ትንሽ የኦሮሞ ጽንፈኛና ቲፒኤልኤፍ ካልሆነ አብዛኛው ኢትዮጵያ ህዝብ ህገ መንግስቱ እንዲስተካከል በአግባቡ ይፈልጋል። ይህን ማድረግ አሁን ያሉት ፓርቲዎች ነው። በነገራችን ላይ ነው የምልህ አሁን አንተ የምትለው ፓርቲ ብቻ አይደለም፣ ወይም ህዝባዊ ድጋፍ መሆን ብቻ የለበትም። ሌሎችም ነው የምልህ ሀገር ቤት ያሉ ፓርቲዎች ሀገሪቱን የሚመጥን ህገ መንግስት መዋቀር አለበት የሚል ሀሳብ ማቅረብ አለባቸው። በዚህ በኩል አተኩሮ መስራት አለባቸው። ምክንያቱም ማንንም ሲጠቅም አላየንም። አይ አይደለም ኦሮሞ እዛ ሶማሌ አካባቢ ሶማሌ ክልል ከሚባለው ዛሬ በተወሰነ ወቅት ሚሊዮን እንትኖች ሲባረሩ አይተናል። ትክክል። እንግዲህ በጎንደር አካባቢ ስደተኞች ሄዱ ምናምን ሲባል በህገ መንግስቱ ምክንያት በወቅቱ አልነበረም፣ አንዳንድ አስቸጋሪዎች ካልሆኑ በስተቀር ግን ብዙዎች ወንጀለኛ ስለነበሩ ፈርተው ወደ ትግራይ የሸሹበት አጋጣሚ አለ። ኤግዛክትሊ። አሁንም አሉ፣ አሁንም አሉ። ጎንደር ላይ ብዙ የሚኖሯቸው ሰዎች ጎንደር ላይ የሚኖሩ አሉ። ግን ያን ደግሞ ወደ ሌላ ተተርጉሞ ቲፒኤልኤፍም ለፕሮፓጋንዳ የተጠቀመበት አጋጣሚ አለ። ህገ መንግስቱ የሚመጥን አይደለም ሀገሪቱን ብዬ አስባለሁ። ይህን ነው የምለው።
ሌላው ሶስተኛው ምን ነበር? ማለት የምርጫ ቦርድ ሰርቲፊኬታቸውን መሰረዝ የለበትም ወይ? አሁን እኮ መንገዶቹ ተቀናጅተው መሄድ አለባቸው። ህገ መንግስቱን መቀየርና የፖለቲካ ድርጅቶቹን ስምና አሰላለፋቸውን የድርጅታቸውን ስም ከብሔር ፖለቲካ፣ ከቋንቋ፣ ከክልላዊ እነዛው ሰዎችም ሊሆን ይችላሉ ድራፍት የሚያደርጉት የፖለቲካ ስማቸውን ግን በሀሳብ ፖለቲካ ላይ መድን ፓርቲ፣ አንድነት ፓርቲ፣ የሆነ ፓርቲ ግን ይዘቱ እንዳልከው አንተ አማራም ክልል መወዳደር፣ ጋምቤላም ክልል፣ ሶማሊያም ክልል፣ አንተ ቤንሻንጉል ውስጥ ትወዳደር፣ እኔ ሶማሊያ መወዳደር እችላለሁ በዛው ፓርቲ ስም ሆነ ማለት ነው። እና ያንንም የምርጫ ቦርዱ ሰርተፊኬታቸውን አሁን ሰርተፊኬታቸውን ሌጋላይዝድ ያደረገው የብሔር ሰርተፊኬት ነው የሰጣቸው። ፒውርሊ የኦሮሞ ብሔርተኛ ነህ፣ የአማራ ብሔርተኛ ነህ፣ የትግራይ ብሔርተኛ ነህ፣ የቤንሻንጉል ነህ፣ የሶማሊያ ነህ፣ የወላይታ ነህ ብለው ሰርተፊኬት ሰጥተዋቸዋል። ምርጫ ቦርድ አሁን የመጀመሪያው ስራው የሚቀጥለው ምርጫ ከማካሄዱ በፊት እነዚህ የሰጣቸውን የእውቅና የፓርቲ እውቅና ሰርተፊኬት ሰብስቦ መሰረዝ ነው። እናንተው ናችሁ እናንተ አንተው ነህ እኔ ነኝ ምናምን፣ ግን የፓርቲያችሁን ስምና ይዘቱን ከብሔርተኝነት፣ ከጎጠኝነት፣ ከክልላዊነት፣ ከቋንቋነት አውጥታችሁ በዚያ ክልል ስለምትሰሩት ስራ የሚያንጸባርቅ ገብተዋል። ድልድይ ይሁን፣ መሬት ይሁን፣ ትምህርት ቤት ይሁን፣ ጤና ይሁን፣ ግብርና ይሁን፣ በእንደዚህ አይነቱ መሰረት የተደራጀ ፓርቲ አምጣልኝ። ሰዎቹን አልጠላቸውም፣ ቋንቋውንም አልጠላም፣ የሚኖሩበትንም ክልል አይደለም ዲስክሪሚኔት የምናደርገው። እነዚህ ግን ኤሌመንቶች ይሄ ብሔርተኝነትን የሚያመጡ የወላይታ ንቅናቄ፣ የቤንሻንጉል ምናምን እንደዚህ አይነቶቹ ነገሮች ይውጡ የሚል በጣም አጠር ያለ አዋጅም ወይም ደግሞ መግለጫ አውጥቶ ሰርተፊኬቶቹን ሲዝ ማድረግ አለበት ነው የሚለው። ይህን እንዴት ታያለህ? ትንሽ አስቸጋሪ የሚሆንበት አጋጣሚ ያለ ነው የምልህ። ለዚህ መሰረቱ ህገ መንግስቱ ነው። ቅድሚያ ህገ መንግስቱ ካልተቀየረ ሰርፍ ትኬት ብትቀይር ምንም የሚያመጣው ፋይዳ የለም። ምክንያቱም ፌዴራል ስለሆነ አካባቢውን ወክዬ ነው የምወዳደረው ማለት ይችላል። ግን በተቀናጀ መልኩ ነው ያልኩት፣ ሁለቱን አቀናጅቶ ነው። ሶስቱም አንድ ናቸው። ሶስቱም ያው ማሰሪያው ዞሮ ዞሮ ህገ መንግስቱ ስለሚሆን ህገ መንግስቱን ካስተካከለ እዛው ላይ ያው ፓርቲዎችም የሀገራዊ ፓርቲ እንዴት ነው መቋቋም እንዳለባቸው ደንቡንም ማውጣት ይችላል ማለትም ይችላል። ለምሳሌ ከዛ ውስጥ ነው የምልህ ተቀባይነት ካለው እንዲያው ትንሽ ስራ ያስፈልገው ሊሆን ይችላል እንጂ ምን አለበት የአማራው ክልል ዶ ሶማሊያ ቢወዳደር፣ የኦሮሞ ክልል መቶ አማራ ቢወዳደር፣ ሌሎችም እኔ ብቃት አለኝ አስተዳድራለሁ ብሎ መወዳደር የሚችሉበት አጋጣሚ ቢፈጠር በጣም ደስ ይለኛል። ግን ይሄ አሁን ካለበት አንጻር እንግዲህ በአሜሪካ ብትሄድ አንድ ሰው ኒውዮርክ ነዋሪ ከሆነ ዋሽንግተን መጥቶ ቤቱን ቀይሮ አድሬስ መቀየር ብቻ ነው የሚጠበቅበት። በጣም መወዳደር ይችላል። ይህን ማድረግ ይችላሉ ወይ አይችሉም? እንግዲህ ይህን ካደረጉ ነው የምልህ እነሱም በአንድ በኩል ታሪክ ሰርተው የሚያልፉ ናቸው። ዝሮ ዝሮ የመንግስት ፈቃደኝነት ወሳኝ ነው ህገ መንግስቱን ለመቀየር። ይህን ማድረግ የቻሉ ታሪክ ሰርተው ሄዱ ማለት ነው፣ ትልቅ ነገር ሰሩ ማለት ነው። ግን ያደርጉት አላደርጉትም የሚለውን በጥያቄ እንተው። ተጽዕኖ፣ የህዝብ ግፊት ያስፈልገዋል። የህዝብ ግፊት ያስፈልጋል። አዎ ትክክል። አዎ እምልህ የአንዳንድ ሾርት ካሚንጎች አሉ። ለምሳሌ ያክል እንደ አሜሪካ ወይም ደግሞ እንደ አውሮፓ ያክል በአንድ ጊዜ ይሁኑ ማለት ብለን አንጠብቅም። ምክንያቱም ብዙ ለምሳሌ ፋይናንስ የላቸውም፣ ከመንግስት የሚሰጣቸውን ጥቂት ገንዘብ ነው። እንደገና የፖለቲካ ፓርቲ ድርጅቶች በኢትዮጵያ ውስጥ ሚንስ ኦፍ ሰብሲስታንስ ሚንስ ኦፍ ሰርቫይቫል ናቸው፣ ለብዙዎቹ የመኖሪያ ሚንስ ናቸው። እኛ በውጭ ሀገር ባልተወደለንበት ሀገር እንኳን ተምረን ወይም ደግሞ የፖለቲካ ድርጅት ስንገባ ሌክዥራችን ነው ወይም ፓሽናችን ነው ፖለቲካ ውስጥ የሚያስገባን። ቢያንስ ሌላ ራሳችን እንደውም መስራትና ጥሩ ክሬዲት ሊኖር ይገባል። ለምሳሌ እኔ የእንግሊዝ ፓርቲ ውስጥ ከመግባቴ በፊት ለካውንስሉ ብዙ አመት ሰርቻለሁ፣ ወደ 6 ዓመት ዩኒቨርሲቲ አስተምሬያለሁ፣ የእንትን የበጎ አድራጊ ድርጅቶች ቮለንተር አድርጌያለሁ። ገብተዋል። እና ይህንን ኦልሞስት ለ10 ዓመት ካደረግኩኝ በኋላ ነው ካንዲዴት የሆንኩት። እንደገና ከፓርቲው ጋር ካምፔን አደርጋለሁ እሁድ ሲሆን ቅዳሜ ሲሆን የሆኑ ኢሹ ሲመጣ። ገብተዋል። ክሬዲትን እንትን ሞልተ ነው። ግን ከፓርቲው የምታገኘው 5 ሳንቲም ነገር የለችም። የሚጀመረው ገንዘብ
ለኔ የተሰጠኝ ወይም ደግሞ ለፓርቲ መሰጠት በኔ ስም የተጀመረው እጩ ሰው ነው የዛን ጊዜ ብቻ ነው ከሞራል እንትን ውጪ እንደውም እኔ ገንዘብ አልቀበልም ከሰው ማልቀበልም ለሰው ማልሰጥም ለምን እንደ እጩ ግለሰብ ሆኜ ማለት ነው በእንግሊዝ ፓርቲ ውስጥ አካውንት ይታያል ካንተ ገንዘብ ይስጦታ ማልቀበልም ገባ ወይ ምን ደሞ ላንተም ራሱ በችግር ጊዜ አልሰጥም ማለት ታዋቂ የሆኑ ቻራይቲዎች ከሌሉ በስተቀር የሚታወቅ ማለት ነው ለምን እንኳንስ ማለት ያ በመልሶ ያሳጣል ለምሳሌ አረብ ሀገር ውስጥ ለሆነ ሰው ጓደኛ አብትልክ በከተታ ማለት ነው ያ ሰውዬ በሆነ ቦታ ቢያዝ ወይ ቴሮሪስት ደጋፊ ያደርጋል ገብቷል ከሆነ ሰው ከቤተሰብ ስጦታ ወይም ደሞ ውል የሆነ ነገር ብታገኝ ከሌላ ቦታ ይመጣል ገንዘብ ያስመስላል እና በውጭ ሀገር ለምንኖር ሰዎች ቢያንስ ትንሽ ዳቦ ገዝተን መብላት የምንችልበት ስራም ሚንስም ስለሚኖርን ፖለቲካ ፓሽናችን ነው ወይም ደግሞ ለምናደርገው ለውጥ ነው ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች ግን ትልቁ ችግራቸው ቤተሰብ አላቸው ሚስት አላቸው ልጆች አላቸው የፖለቲካ ድርጅቱ ምንም ይሁን ምን ግዴላቸውም ለምን ያቺን ገንዘብ እንኳን የሚያገኙት በዛ ፖለቲካ ስም ነው ለመርዳትና ከዛው ስለማውጣት ገባ እነሱ ያቺ ገንዘባቸው እንዳይቀርባቸው ገባ ያቺ የፖለቲካ ፓርቲ እንድትቀጥል ነው የፈልጉት መኖሪያቸው ምንጻቸው ነው እንደውም የህብረተሰቡ ትኩረት ያገኛሉ የሚዲያ ትኩረት ያገኛሉ ገባ ቢያንስ ሰው ያከብራቸዋል ግን እኛ በውጪ የምንኖረው ኢትዮጵያውያኖች በሐሳብ እንኳን ከደገፍናቸው በትናንሽ የገንዘብም የማቴሪያልም እርዳታ ካደረግንላቸው ከዛ ስጋት ለፖለቲካ ምርጫ ምንም ይሁን ይከተላሉ አሁን ብዙዎቹ ወደ 120 ናቸው ከጠቅላይ ሚኒስትር አብይ ጋር የፈረሙት የቃል ኪዳን ሰነድ ለምንድን ነው የፈረሙት ብትል ቢያንስ በዛ ቀን ቤተ መንግስቱ ሰው የተሰበሰበበት ቦታ ምግብ አለ ገንዘብ አለ ውሎ አበል አለ that is ምል አንዱ ማለት ነው በጣም ከይቅርታ ጋር ነው የምናገረው ይሄን ለምን ስነ ልቦናቸው እዛ ጋር ነው ከጠቅላይ ሚኒስትሩ ጋር ተሰብስበው ያቺን መፈረም ነው የፈረሙት ግን ወንጀል እንደሆነ ያውቁትም የፈረሙት ውል የገቡት ትውልድን በነፃ የመሰብሰብ የመደራጀት በጎሳ በቋንቋ እንዳይገደል እንዳይሳደድ እንዳይታረድ የሚያደርግ የውል ውስጥ ነው የገቡት እና ያ ነው ችግሩ ብዬ ነው የምገምተው ይኸውልህ አንዱ ትልቁ ችግር መሰለህ እንደ ፓርቲ ተቋቁመው ከመንግስት ጋር ደው የሚደራደሩት የሚሉት በሀገራዊ ደረጃ ከሆነ ኦኬ ምንም ችግር የለም ግን ለምሳሌ ቤተ መንግስት ደው እሱ ቤቱ ነው ቤተ መንግስት ደው የሚደራደሩበት እኔ ትም ሊገባኝ አይችልም በፓርቲ ደረጃ ነው ምልክ እኔም እዚህ ያለው የግዥ ፓርቲ አባል ነኝ ትንሽ ከእናንተ ለየት ይላል ከዚህ እኛ ፓርቲ ሀገር ነው እስራኤል ሀገር ኦኬ እሺ ፓርቲውን ያነግረኛል ፓርቲውን ስፖንሰር እናደርጋለን መዋጮ አለን በየጊዜው የምንከፍለው መዋጮ አለ ሜምበርሺፕ ፊ ማለት ነው እኛም ጋር አለ ሜምበርሺፕ ፊ ማለት ነው ኦኬ ያንን ተወስደለ አንዳንድ ፓርላማ አባላቶችን ሴኔተሮችን ቤት መጋበዝ ትችላለህ ውጭ መጋበዝ አትችልም አዎ እኛም ጋር እንደዛ ሬስቶራንት ለፐርሰናል ኮንታክት ልትጋብዘው አትችልም ምክንያቱም እሱ ወደ ኮራፕት ይገባል ምናምን ስለሚባል ያው ግን ትንታ ያለበት ነው እንግዲህ ግን ቤት ግን መጋበዝ ትችላለህ ችግር የለም ትችላለህ ኤግዛክትሊ ችግር የለም እንደዛ አይነት ነገር አለ እኛ አሁን እንዳልከው ችግሮ ዛም ደሞ ይሄ የሥራ ውጥረትም ሆኖ ያውና ብዙ ነገር የተደበላለቀ ስለሆነ ነው አይ አንዳንዴ መንግስትም የዚህን የህዝቡን ባጀት ሙሉ በሙሉ ያለውን አቅም ተጠቅሞ እነሱን ለማዳከም የሚጠቀምበት አጋጣሚ አለ ይሄ ነው ትልቁ ችግር ማለት አገር ማደግ ማችለው ቢያንስ ነው ማለት ፖለቲከኞችም ቢሆን ስፖንሰር ተደርገው ከዛ ውስጥ የሚደርሳቸው ድርሻ ተቀብለው አገሪቱን በሚጠቅም ደረጃ በሐሳብ ደረጃ ቢሟገቱ ቢሉ በጣም ጥሩ ነው ግን ይሄ ገና ሁሉ አልደበረም ይሄ ትምህርት ቤት መጀመር አለበት ገና ትምህርት ቤት እኛ እኮ ፌስቡክ ላይ አሁን ወተን የምናሳደበው እስኪ እድሉን ለአንድ ሰው ሰጥተህ ቆይ አገኝሃለሁ የሚባባልበት አጋጣሚ አለ ኤግዛክትሊ ልክ ነህ ይህን ገና አልተማረም ህዝቡ ትምህርት ቤት መጀመር አለበት ይሄን ይቀየራል ነው ማለት ነው ጥላቻ ስለሆነ አላውቅም በዚህ 30 አመት 3 ዲኬድ ብዙ አውዳሚ ነገር ተዘርቷል
ለጥሩ ነገር ደግሞ ይሄን ነገር ደግሞ ተጠቅሞ ትምርት ቤት ገና መጀመር አለበት በሌሎች ነው ኢቭን ተማሪዎች እያንዳንዱ ያሉ ተማሪዎች ዩኒቨርሲቲ ተማሪዎች ሳይሆን ገና ታች አለው በደንብ ተቆጥቶ በሌሎች ሀገሮች በቱሪዝም ዘርፍን በዲቤት ደረጃ እንደዚህ እየተደረገ ግንኙነት ካልተደረገ በጣም አስቸጋሪ ነው በእውነት አስቸጋሪ ነው እንግዲህ ለማንኛውም ግን ተከለ ባለመልኩ ሀሳባችን ጥሩ ነው ይመጥናል ብዬ አስባለሁ ይስተካከል ከሆነ ደስ ይለኛል በጣም ያን ነው እንግዲህ እኛ የምንፈልገው በመተባበር በተለይ አንተንም የፖለቲካ ተመክሮ ሀሳብህንም ገባ በሼር በማድረግ እንዳልኩ ከምናገኛቸው 120 30 ሰዎች 300 400 ሰዎች 10 20 እንኳን ሰዎች በአንድ ቀን የሆነ ሀሳብ የምናስገባቸው I saw you and now ሰዎችን ማስገባት ከቻልን hi how are you how are you doing Hello. Shalom ዕብራይስጥኛ ነው የሚናገሩት Shalom እና አንተም ያለህን ተመክሮ ገባህ የመጣህ በምንችለው አቅም ማለት በምንችለው ርዕሶች ላይ የምንነጋገርና የምንሰጥ ሲሆን ቢያንስ በየአንድ ቀኑ ቢያንስ 10 ሰው 20 ሰው የምናገኘውን ያክል ገባ እንደዚህ ኢንፍሉዌንስ ካደረግናቸው አንደኛ እንዳልኩ ሐሳባቸው እናጠነክራለን ዘለቂታዊ የሆነውን የሀገራችን የደህንነት የድንቁርና የኋላ ቀርነት መለወጥ የምንችለው ብቻኛው መንገድ ህዝቡን ብቻ ማነቃቃት ነው ምክንያቱም እኔም አንተም ሌላ ምንም እንሰጠው ነገር የለም እርግጠኛ ነኝ ብዙ ሀብትና ትኖሮ አገር ቤት ሄደ በአንድ ጊዜ ሰዎችን ህይወት መለወጥ ምናምን አትችልም እኔም እንደዛው ግን የምናውቀው እንችል ነበር መቀየሩን እንችል ነበር ግን ፍራቶንም የውላለቀ ቀንም የመንግስት ያለው መዋቅር አሳሪ ስለሆነ ነው ቢያንስ የብዙዎችን ህይወት መቀየር የሚችል አቅም አለን እኔም ጓደኞችን ግን ኤግዛክትሊ ግን ምን አገርን መለወጥ የሚችል ማለት ነው የአንድ ማህበረሰብን የአንድ ክልል ያን ነገር 120 ምናምን ሚሊዮን ህዝብ ነው ያለው ፌር የሆነውን ነገር ለማድረግ በቀጣይነት ማለት ነው የሆነ ክልልን የተወለድክበትን ቦታ የተወለድክበትን ትምህርት ቤት መንገዱን ማስተካከል ይቻላል ግን በሀገር ደረጃ ገባ የኔ ወገን ሳትል የተወለድኩበት ነው ሳትል የሁሉንም መለወጥ የምትችልበት ግን አቅም ምን አገሩን በአጠቃላይ ስርዓቶችን ሁሉ ለማብላት ወይ ገንዘብ ለመክፈል የሚያስችል አቅም አይኖረንም ገብቷል ግን ሐሳቡን ብናነሳሳ ብዬ ነው ከዛ አንጻር ነው ተክለል ባለመልኩ የኢትዮጵያ ዲያስፖራ ካንድ ላይ ቢሆን ነው ማለት ካንድ ላይ ቢሆን ብዙ ነገሮችን መቀየር ይችላል አሁን መንግስት ውጭም የሚያስፈራሩትን ድጎማውን ሁሉን ነገር ማስቀረት የሚችል አቅም አለ ግን ታየው አገር ቤት ደግሞ የችን ዘራርፎ ውጭም ወደ ውጭ መሮጥ ነው የሚፈልገው ሁሉም የተማረውም ደግሞ ያችን የተማራትን ትምህርት ያችን ፕሮፌሽናል ይዞን እንደመውጫ እንደ ቪዛ ነው የሚጠቀምባት እንጂ ኮሚቴ ላይ ልስራ ስለማይል ነው እኔ እዛ አላደኩም በነገራችን ላይ ግን አንዳንድ አላደኩም እዛ ያደኩት ኦኬ አማርኛ በጣም ጥሩ ነው ቤተሰብ መሆን አለበት ያስተማረ ውጭ ከተወለድክ የተወለድኩት እዛ ነው ኦኬ ኦኬ ያደኩ ኦኬ ምን ያደኩ ኦኬ ኦኬ አተማርኩኝ ውጭ ነው የተማርኩት ይሁንና ኦኬ ያለውን ግንዛቤውን ሳይ አገሪቱ የጎደላት ነገር የለም ነው ሁሉ ነገር አለ በጣም ውሃ አለ ወይዘሩ በጣም ጥሩ ነው ብዙ ሰው አለ የተማረ ጥረት የለም ኤግዛክትሊ ፖለቲካው ብቻ የተበላሸው ጥሩ ሰው አለ ታች ላይ ተጥቶ ሰው አለ በጣም ጥሩ የሆነ ሰው አለ ፖለቲካው በሙሉ የቋሸሸ ነው የተበላሸ ነው በቃ ኤር ፖሊሽን የምትለው የፖለቲካ ፖሊሽን ያለው እዛ ላይ ነው ማለት ይችላል ከፌስተርነቹ ኤግዛክትሊ ለዚህ ነው እኮ ከአንዱ የፖለቲካ ስርዓት ወጥተን ወደ ሌላው ላይ የምንወጣው አሁን ባለፈው ብዙ 10 ምናምን 20 አመቶች እንግዲህ ህዋትን ብቻ እንደማይፈርስ ገንዘብ አላቸው መሳሪያ አላቸው ብሎ አብረው የሚሰሩ ሰዎች አሁን ተገልብጠው ደግሞ ከብልጽግናና ከሌላ ፓርቲ ጋር ሆነው በተመሳሳይ መልኩ መቀጠል ይፈልጋሉ ግን ፖሊዩትድ ሆነናቸው ወሮሪቆሽሽዋል ገብተዋል ያን ነው የማይረዱት
የሚያሳዝነው ቆስ ነው እንደዋት ነው ማለት እንዳል ድል ተሰጥቶ ባለመቀፍ ደረጃ በአገር ቤት ደረጃ ተበላሽቶ ቆሽሾ የሞተ ፓርቲ ነው። በእውነት በጣም በእውነት ሰፊ የሆነ ድጋፍ የህዝብ ድጋፍ ነበረው በወቅቱ። እንዴ በጣም ባለመቀፍ ደረጃ ያልገባለት ብር የለም እቺ በጣም ድሉ ፍድል ተሰጥቶት ግን ራሱን ሳይቀይር ህዝቡንም ሳይቀይር የመጣበትና አላማም ደግሞ እንዴት ነው ጠማማ ከሆን ካንተ ጠማማ ነህ አትስተካከል በትክክል እና ብዙ ኑሮ ይወግዝ ነበር። ምን ለምንድን ነው አግዞታል እኮ መጀመሪያ ሲገባ ነው ሲገባ እኔ ቤተሰቦቼ ጭምርት ወታደሮች ነበሩ የደን ወታደር ነበሩ አቅፈ ወዝደው አዲስ አበባ አስቀመጡት ግን አልተጠቀመበትም የሚያሳዝን ደረጃ ለስርቆት ለግድያ ለትንሽ ነገር የተጠቀመበት ታሪክ ሰርቷል ሄደን ታሪኩ በእውነት ከነበሩት ንጉሶች ነው የምልህ እንግዲህ ብዙ ኢትዮጵያ ንጉሶች አጠፉ ምንም ስላለ ግን ለሀገራቸው በጣም ጥሩ ስራ ሰርተው ህዝቡንም እንትን አደረጉ ቢባል ቢያንስ ለሀገራቸው ጥሩ ስራ ሰርተው ሄዱ ናቸው። ግን ቢሆን ብዙ ቢገል ገደለ ተባለን በሱ ወቅት አገሩን ሳይበታትን ሄደው ኤግዛክትሊ ይዞ አባልቶን ሞተ በቃ። በጣም የሚገርመው ነገር የመለስ ዜናዊ ሌጋሲ እኮ ትልቁ ነገር አንተ እንዳልከው ሲመጣ ከለንደን ጀምሮ እዚህ ለንደን ነው እኛ ጋር ያው ግሪን ላይቱ ሰጥቶት ከኦነግ ጋር መንግስት ፎርም እንዲያደርጉ ፎርም ካደረጉ በኋላ ደግሞ መንግስትን ኢሳያስ አፈወርቄ የኤርትራን ሴሽንስ እንዲቀጥል የተደረገው እና በተለይ ቶኒ ብሌር እና ጆርጅ ቡሽ በዛን ጊዜ የአሜሪካና የእንግሊዝ መሪ የነበሩት ሙሉ በሙሉ ወጣት ዲሞክራሲያን ማርጋሪት ታርቸር ነች ብሌር አይደለም ነው ብሌር ነው ማርጋሪት ታርቸር አይደለችም ታርቸር ነች በዛን ጊዜ ቶኒ ብሌር ነው ይመስለኛል ሎሎ ታርቸር ነች ኦኬ እስቲ ቼክ አደርጋለሁ ለማንኛውም ግን ቶኒ ብሌር እና ጆርጅ ቡሽ ምን ብለው ጆርጅ ቡሽ ልጅዩ አይደለም አባትየው ነው የነበረው አባትየው አዎ ግን ምን ብለዋል መሰለ ያኔ እንግሊዝ ፕራይም ሚኒስትር የነበረችው 97 ላይ እኮ ነው አይደል እንዴ እስቲ ቼክ እናድርገው ኖ ኖ ኖ 97 ብሌር የነበረው ምርጫው ነው ያ እነሱ የገቡት 83 ነው ኦኬ ጌስ ጌስ ያ ያ የቶኒ ብሌር ከ1997 ነው ልክ ነው ታቸር እና ጆርጅ ቡሽ አባቱ የነበረ ጊዜ ማለት ነው። ግን ምኑ ጋር መሰለ ከቶኒ ማለት ቶኒ ብሌር እና ጆርጅ ቡሽ ገብተው የረዱት መለስን ማለት ቶኒ ብሌር ማርጌት ታቸርን አሸንፎ ስልጣን ከያዘ በኋላና ጆርጅ ቡሽ የአባቱን ስልጣን እንደገና ተረከበ በኋላ መለዚናዊና ጠቅላይ ሚኒስትር ማን ነው መለዚናዊና ፕሬዝዳንት ኢሳያስ አፈወርቂን ሁለት ወጣት ዲሞክራት መሪዎች ብሎ ነው ለዓለም ያሳወቃቸው። አይ እንደምታውቀው የዓለም አቀፍ የገንዘብ ባንክ የርዳታ ጎረፈላቸው ነው ማለት ጎረፈላቸው ታስታውሳለ የነበራቸውን ኢንተርናሽናል ተቀባይነት መለስ ኪንግ ሆነ እና በብዙ ኮንፈረንሶች ውስጥ በእንግሊዝ በጣም ትልቅ ፕላትፎርም ውስጥ ሼር አድርጎ የመናገር የተቀባይነት ያገኘ ነበር። ግን ያን ሁሉ ነው ይዞ እንዳልከው ያጠፋው እንደዛ ነው የኔ አረዳድ። እንዴት ነው እዚህ ላይ ላስተካክለው አንድ ነገር በወቅቱ አሁን የነበረው በአፍሪካ መሪዎች የተባሉት ብዙ ወጣቶች መጡ የተባሉት እንትን ክሊንቶን የነበረው እዚህ ላይ ክሊንቶን እና ብሌር ነው የነበሩት ፖል ካጋሚ ነበር በወቅቱ የመጣው ከሩዋንዳ ከሩዋንዳ በኋላ ኤስ ያ ያ ያ አሁን ኢሳያስ ነበር መለስ ነበር ይሄ ማነው የሚባለው ሙጋቢ ነው ዩጋንዳ ፕሬዝዳንት ዩሪኒ ሙሶቪኒ ሙሶቪኒ ያ አሁን እነሱን ጋብዘው እንደዛ የሆነበት አጋጣሚ አለ። ወቅቱ የነበረው ክሊንቶን እና ብሌር ወቅት ነው ያንን አልተጠቀሙበትም። በጣም እሱ እኮ ነው የሚያሳዝን። አንድ አመት አይደለም ሁለት አመት አይደለም የተሳሳተው ወይም ደግሞ የተርም ፖዚሽን አልነበረም መለስ ዜናዊ ነበረው ቀጥታ ዩኒፎርም የሆነ የ20 አመት አገዛዝ ነው ያለው። ገብቷል አንተ እኮ በ10 አመት በ5 አመት እየተደረገ ምርጫ የምትንገጫገጭ ቢሆን
ችግር ቢኖርብህ ሙስና ቢኖር ህዝብ በደል ቢኖር ቀላል ነበር። ግን ወጥ በሆነ መልኩ ሙሉ በሙሉ ኃላፊነትን የሚቀበል ማለት ነው፣ ሙሉ በሙሉ ስህተቱን ሙሉ በሙሉ የሚያስቀብል። ለምሳሌ የጋምቤላውን የአማራ ህዝብ ጭፍጨፋም ትመለከታለ 2005 ላይ ገባ። ከዛ እንኳን ተመክሮ ተነስቶ እኛ በዛን ጊዜ ሄግ ውስጥ ክስ ጀምረን ነበር መለስ ዜናዊን ለአይስ ኢንተርናሽናል ክሪሚናል ኮርት ለማምጣት በ2009 ላይ ገባ። በዛ እንኳን ተመክሮ መለስ ዜናዊ ነቅቶ ማለት ነው የብሔር ፖለቲካውን ለመቀየር አልሞከረም። አስበው። ከዛ በኋላ እንደገና 11 ዓመት በስልጣን ላይ እንደገና እስኪቆይ ድረስ አቆየ። ያ ብቻ አይደለም፣ ተከታይ እንኳን እሱን እንኳን የሚተካ በህዋት ውስጥ ማብቀል ያልቻለ ሰው ነው። ምን ያክል ለራሱ መጥፎነት እየሰራ ነበር ማለት ነው በስልጣን ላይ ያለ። የዲክታተሮች ችግር እኮ ነው። ዲክታተር እኮ አንድ ዲክታተር ምን ታደርጋለህ? ማንም እንዲቀድም አትፈልግም፣ ማንንም አታምንም። ኩባያዋ እንኳን ከሱ ተቀብላ አጠጣ። ያ ነው ችግሩ። እና ለማንኛውም እስኪ እንገባለን። ጥሩ ስራ ነው የምትሰራው፣ አይዞህ በርታ። ትዕግስት በጣም ጥሩ ነው፣ አይዞህ ነው የምለው። እሺ፣ በጣም አመሰግናለሁ ወንድማችን። ሌላም ጊዜ እንግዲህ መተህ ሀሳብ እንደምትሰጠን ተስፋ አደርጋለሁ። በተለይ የምትኖርበትን ሀገር የፖለቲካ ተመክሮ መስማት የሚፈልጉ ኢትዮጵያውያኖች አሉ። ሰላሙንልን። አመሰግናለሁ። ሰላሙን። ኦኬ፣ መልካም ጊዜ። ሰላሙንልን። ቴንክ ዩ ቬሪ ማች። እና ወንድማችን ጥሩ ተመክሮ ነው የሰጠን። የሚኖረው በእስራኤል ሀገር ነው፣ የፖለቲካ ተሳታፊ ነው። እንደኔው እኔው በእንግሊዝ ሀገር ያለኝ አይነት ተሳትፎ ይሆናል እና ተመሳሳይም ተመክሮች ይኖረናል። ሰላም መታለች በለው። ስልክ አላነሳም፣ ደግሜ ደውልለታለሁ። እስቲ አንዳርጋቸው ደግሜ ልስጥህ እና ሰላም፣ እንኳን ደህና መጣሽ። ስንቴ ፍቅር ሰው አታነሳም ወይም ደግሞ አይገባም እንትንህ። ሳራ ሙሉ እንኳን ደህና መጣሽ። ተስፋዬ ሁላችሁንም እንኳን ደህና መጣችሁ። አንዳርጋቸው ሰላም፣ እንደምን አለ? ሰላም ሰላም፣ እንዴት አለ? እንደምን ሰላም ነህ ወይ? ሰላም ነኝ፣ እግዚአብሔር ይመስገን። አሁን ይሰማል? በደንብ ነው የሚሰማው። ዛሬ እንግዲህ ወይ ጸልየናል እንግዲህ ሰምቶናል ማለት ነው። አዎ፣ እንግዲህ ወደ ኢትዮጵያዊነት እንትን ስትላይ ኢትዮጵያዊነት ቃል ኪዳን አለው። አዎ፣ ትክክል። ያ ጥሩ ነው። አሁን ሽሞን ወንድሜ በደንብ አውቀዋለሁ፣ አብረን ብዙ ነገር አሳልፈናል። ዋው እያዳመጥኩት ነበር። ዋው እንዴት ደስ ይላል እባክህ። አዎ ሽሞን ማለት ብዙ ማውራት የማይፈልግ ግን ብዙ መስራት የሚችል እየሰራም ነው እየሰራም ያለም ሰው ነው። ዋው እና እንዲህ እንደሚያወራው አይደለም። በጣም በጣም ብዙ ማለት ይቻላል። ሽሞን የተለየ ሰው ነው። ለአገሩ ወዳጅ በጣም ጎበዝ ሰው፣ የተግባር ሰው ነው እና ሳዳምጠው ነበር። ጥሩ ነው የተወያያችሁት። አይ እንግዲህ እኔ ማለት የምፈልገው ቅድም እንደጀመርኩልህ ኢትዮጵያዊነት ከሁሉም በላይ ለሁላችን ምግብ ነው። ኢትዮጵያዊነት ማለት ምግብ አልባ ሰው ቆሞ አይሄድም መቼም። የተወሰነ ጊዜ ትንገዳገዳለህ፣ ትሞታለህ እዛ በኋላ እና ኢትዮጵያዊነት ማለት ለኢትዮጵያ ሕዝብ ምግብ ነው። ኢትዮጵያዊነት ከሌለ አብረን መኖር እንደማንችል ሁላችንም ጠንቀቀን እናውቃለን። ምናልባት ማወቁ ካሉ እነሱ የታወረባቸው ናቸው። አሁን እኛ በተለይ አማራው ብሔርተኝነት ይቅር አንድነት ነው የሚሻለው የሚለውን አንድነቱ የሚደግፈው ለምንድን ነው ብትል አብሮ እንደማናኑረን እናውቀዋለን ጠንቅቀን። ለምሳሌ ብትል ከየትኛው ደንበር ይዘህ ነው ወልቃየት ምን ዋጋ እንዳስከፈለን እያየ ነው አይደለ? ትናንት ኢትዮ ኤርትራ ስንት ሺህ ህዝብ እንደገበርን ይታወቃል። ኢቨን ተስማምተው እንኳን አገር ሆነው ግን በማይረባ ነገር ምንም ዘይት የለው ምን የለው ነዳጅ የለው ማዕድን የለው በመሬት ስንት ወንድሞቻችን እንዳጣነ ተመልከት። እዛ መሬት ይልቅ ሰው ሀብት ነው። ሰውን የሚያክል ሀብት ግን አጥተናል፣ በመቶ ሺህ የሚቆጠር ማለት ነው። ይህን ዋጋ ያስከፈለን እንግዲህ የኢትዮ ኤርትራ ደንበር ነገ ኦሮሞ ለራሱ አማራው ለራሱ ትግሬው ለራሱ ምኑ ለራሱ ቢሆን
ሁላችን ወደ ሀገርነት ሳይሆን ወደ ርስ በርስ ጦርነት እንደምንገባ ምንም ጥርጥር የለውም። ግልጽ ነው። በትክክል ጎዳናው ወደዛ እኮ ነው። የብሔር ፖለቲካ እዚህ ውጣል እዛ ውጣል የሚል ነገርን እያመጣ ያያየ ነው። ጭራሽ አገር እንሆናለን ብለው የሚያስቡ ደንቆሮች አገር ሳይሆን በህይወት መኖር እንደማይችሉ ግን አልተረዱት። እንኳን ሌላው ያ አዎ ይሄን ስለምናውቅ ነው ኢትዮጵያዊነት ይሻላል የምንለው ሌላ አይደለም። አሁን ሌሎች ብሔርተኝነት ሲያቀነቅኑ ዘረኝነትን በውስጥ አንግበው በላይ ብሔርተኝነትን እንደ ጃኬት ለብሰው አማራ ግን ሲበሰው ነው ብሔርተኝነትን የሚያቀነቅን እንጂ ዘረኝነትን በውስጡ ለብሶ አይደለም። ይሄ እውነታው ነው። ወደድክም ጠላህም በቃ ሐቁ ይሄ ነው። ያም ደግሞ ብሔርተኝነቱን አማራው አይፈልገውም ኢትዮጵያዊነት እንደሚያዋጣ ስለሚሻል አንድ ኢትዮጵያ ይሻልናል የሚል ነበር። ለዛ ነው አስቀድመው አሁን በብሔር የተደራጁት ድርጅቶች እንኳን ብታይ ህገ መንግስቱን አተኩረው የሚወቅሱ ለምሳሌ ብንወስድ አብኖች ናቸው። ያብን አመራር ነው ሁሌ የሚናገሩት ሌሎች ግን አይናገሩም። ቀድም አንድ ሳልናገር እንዳረሰው ኢትዮጵያን መቀየር ይቻላል ወይስ መቀየር አይቻልም? ህዝባችን መቀየር እንችላለን በሚለው የተወያያችሁ ነበርና ሳልናገር እሱ ላይ እንዳላልፍ ማለት ነው። የኢትዮጵያን ህዝብ መቀየር ይቻል ነበር። በጣም ብዙ ሀብት ያለው ኢትዮጵያዊ ውጭ ሀገር አለ። ብዙ ሀብት ብቻ አይደለም ጥሬ ሀብት ሳይሆን የውቀት ሀብት ያላችሁ ብዙ ወንድሞቻችን አሉ ውጭ ገብተው መቀየር ይችላሉ ሀገሩ። ነገር ግን እነ ጁዋር ባሉበት ሀገር ላይ እነ ጁዋር ህዝብን እየቀሰቀሱ በአንድ ምሽት ሰማይ ጠቀስ ፎቅ በሚያወድሙበት ሀገር ላይ እንዴት ነው አንተ ስለ ልማት ልታወራ የምትችለው? አየው ለምሳሌ እኔን ብትጠይቀኝ ጓደኞችን ይዤ የሆነ አንድ እንትን መክፈት እፈልጋለሁ እንደውም አንድ የሆነ ስቴፕ ይዤ ዝር የትቻለሁ ጓደኞችን ይዤ ማለት ነው የተወሰኑ ጋር በመደራጀት በመቀ